ላለፉት 16 ቀናት በኤንቢሲ ኢትዮጵያ ቴሌቪዥን በተለያየው ኔታ ኤንቢሲ ታለንት ሾው ምሽት ላይ ወደናንተ ሲደርስ የቆየ መሆኑ ይታወሳል። ዛሬ ምሽት ደግሞ ፍጻሜውን የሚያገኝ ውድድር ነው። ይሄንን ውድድር ከሙዚቃ ረገድ ያጀበልን ደግሞ ኢትዮ ለዛ ባንድ ይሰኛል። በማህበራዊ ሚዲያ ጭምር በርካቶቻችሁ ስለ ኢትዮ ለዛ ባንድና ስለ ሙዚቃው አቀራረብ ያላችሁን አስተያየት ባድናቆት መልኩ ውስጥ ገልጹ እንደነበረ የሚታወስ ነው። ይሄንን መነሻ በማድረግ ዛሬ ስለ ኢትዮ ለዛ ባንድ ጥቂት ልናወራችሁ ወደናል። ለመሆኑ ይሄ ባንድ ማን ነው? በውስጡ ምን አይነት ሙያተኞችን አካቷል? በኤንቢሲ ታለንት ሾው የነበረው ድርሻና የባንዱ አባላት ደግሞ ውድድሩን ያዩበት መልኩ እንዴት ነበር የሚሉ ነው ቦቺን ሙዚቃዎቻቸውና በትሬኒንግ ጊዜ የነበራቸውን ሁኔታ በተወሰነ መጠን በምስልና በድምጽ ያሳየን በየጣልቃው ከሙያተኞቹ ጋር እናውራለን። አብራችሁን ቆዩ። ለዛ ባንድ እንግዲህ ተሰብስበን ጓደኛ ማቾች ለምን ባንድ አይኖረንም ብለን እናስባለን ሁሉ ጊዜ እና ለምን ተሰብስበን እንደዚህ ነገር አንሞክረን ተባባለን። የተወሰኑ ፕራክቲሶች ለማድረግ ሞክረናል ከዚህ ስራ ውጪ ማለት ነው። እና በዛ ምክንያት ነው ለዛ ባንድ የተቋቋመው። ኢትዮ ለዛ ባንድ ወደ 2009 አካባቢ ኦልሞስት 10 አምስት አመት ይሆናል። ከዚህ አምስት አመት ስድስት አመት ይሆናል። ብዙ ትልልቅ እስቱ መድረኮች ላይ ሰርተናል። ከሀገር ውጭም ያሉ ኮንሰርቶች ላይ ሰርተናል። ብዙ ናቸው። ላይክ እንደዚህ በቁጥር ላላቃቸው ወይ ደግሞ እንደዚህ ቦታ ምናምን ቢለው ዲቴል አላስተውሰም። ግን ስቲል እየሰራ ነው። ኢትዮ ለዛ ባንድ ያው ይህን ስራ እንደሚሰሩ ወንድሜ ተውኔት በነገረኝ ሰዓት ያው ሳክስፎኒስት ቸግራቸው ነበርና ስፔሻሊ ይሄን ስራ ከመጣ በኋላ ነው አሁን ነው ጆይን ያደረኩት። ያው እንደምታውቀው እኔ መመራ የዛይን ባንድ ነው ቅድሚያ መሰጠው። ግን እነዚህ ጥሩ ወንድሞች ናቸው። አብሬ ብሰራ ከነሱ ጋር ፊት አረጋለሁ። በችሎታም በእውቀትም በዲሲፕሊን እጅግ በጣም የመረጥኳቸው እጅግ በጣም የወደድኳቸው ወንድሞቼ ናቸውና ከነሱ ጋር ለመስራት ምንም አላቅማማው እና ዋናው ከነሱ ጋር ጆይን ያደረኩት አሁን በቀረበልኝ ጥሪ መሰረት ነው። አንድ ባንድ እንግዲህ አሁን ከመሳሪያ እንኳን ብንጀምር የምትገዛው መሳሪያ ሀገሩ ላይ አለ የተባለው የመጨረሻውን ሌቭል ላይ ነው የምትገዛው። ለምሳሌ በሚክሰር ደረጃ ብንሄድ ዲጂታል ነው የምንጠቀመው። ቀጥታ በቃ ዲጂታል ነው እሱ ቀጥታ መውሰድ የሚቻልበት ማለት ነው። ሳውንዱ ላይ በደንብ ተጠንቅቀን እያንዳንዱ ማቴሪያል ሲገዛ እያንዳንዱ ማቴሪያል በጥንቃቄ በደንብ ባለሙያ አማክረው ታይቶ ወጪውም ቀላል አይደለም። ኢንዱስትሪው ብዙ ጊዜ ሲታይ አሁን ሙዚቀኛ ሙዚቃ ባንድ ምናምን ሲባል ብዙ ሰው የሚቀበልበት መንገድና ያለው ኮስት አይገናኝም። ራሱ ሙዚቃው መስራት ራሱን ችሎ ሌላ ከባድ ስራ ነው። እንደገና ደግሞ የተሻለ ድምጽ የተሻለ ሳውንድ ለማሰማት ደግሞ ለተመልካች በደንብ ጥሩ ነገር መጠቀም አለበት። የምትጠቀመው ማቴሪያል በጣም ጥሩ መሆን አለበት። ከሶስት ከአራት ሚሊዮን በላይ ሊወስድ ይችላል። ያውም አሁን እንደ ልብ አይደለም፣ በጣም ውድ ሆኗል ብዙ ነገሩ። ከዛ ሎጂስቲካሉ ስታወጣ ስታስገባ ደግሞ የምታወጣ ወጪ ደግሞ አለ። ስታንቀሳቀስ በጥንቃቄ ማንቀሳቀስ አለብን እንዳይጎዳ ምናምን። እነዚህ ሁሉ ወጪ ናቸው። በራሳችን ማቴሪያሎች ነው የምንንቀሳቀሰው። ጥሩ ጥሩ ሙዚቀኞች አሉ ባንዱ ላይ። እንዳልኩ እስከዚህ ቤትም ስናወራ ችግሩ ትልቅ ችግር አለ ባንድ ላይ። ዘላቂ የሆነ የመስራት ጉዳይ በጣም ትልቅ ችግር አለ። ከአባላቶች አንድ ሰው ከጎደለ ይጎላል ሁሉ ነገር። በአንድ ላይ ሲሆን አንድ ሰው ሲጎል ይጎላል። እና
ከድሮም ጀምሮ ባንዶች ላይ ያለ ትልቁ ችግር እሱ ነው። አብሮ ረጅም አመት ለመሄድ ያለመጓዝ ነገር አለ። የኛም ባንድ እንደዚህ በደንብ ያለመታወቅ ጉዳይ አንዱ አንድ ሰው ተነስቶ ለውጭ ሊሄድ ይችላል። ከአንዳችን እንጎላለን። አንዳንዱ ሰው በአለመመቻቸት ምክንያት ያቆማል። እንደዛ ሲሆን እንደ አዲስ ከስክራች ነው ምንነሳው። አንድ ሰው ሲንጨምር አዲስ አበባ ሲንጨምር ከስክራች እንደመነሳት ወለው ለባንድ ያ ሰው አጥምቶ እስኪ ዋሃድ ከባንዱ ጋር ነው። እና ብዙ አድካሚ ነገር አለው መንገዱ። ኦርጋናይዝ ማድረጉ ይከብዳል ምናምን፣ ግን እንደዛ ያው ለተሳክቶ ጥሩ ከሆነ ጥሩ ባንድ እንሰራለን። አሁን ላይ ያለንበት ደረጃም ጥሩ ነው። በማቴሪያልም ደረጃ፣ በሳውንዶችም፣ በሙዚቃም በሙያተኛ ደረጃ ጥሩ ነው። Yeah, I love it. Nice. Yeah, live sound sitsara edilellem no. Yandando nege betinqaqi no mask edallebe. Ani actually jemberkut ke ehin rasu sound sijemmer ke stage ke muzikanyochu comfort zone no mitjemero. Jemera muzikanyochu comfort zone acho lay no way line acho wemilon regetanya tunalle bedemb ሚሰሩት ነገር ይስማቸዋል ወይ ያንዳንዱ ኮኔክት ልናቸው ወይ የሚለውን ነገር እርግጠኛ ሆናለ። ከዛ ወደ ዳኞች የሚደርሰውን ሳውንድም እርግጠኛ ሆናለ። ምክንያቱም እነሱ ሰምተው ነው ዳኝነት መስጠት የሚችሉ። ስለዚህ ለነሱ የሚደርሰው ተደራሽነቱ አሪፍ ነው የሚለውን እርግጠኛ ኮንክ በኋላ ነው ወደሚሰራጨው ሳውንድ የምትሄደውና በዛ መንገድ ነው የሰራነው። ወደሚሰራጨው ሳውንድ ደግሞ ሁሉም ሰው ቤቱ ሆኖ በሚሰማበት የቴሌቪዥን ስፒከር ነው ሚክስ ያረኩ የነበረው። በአሁን እናንተ ጋር ስቱዲዮ ያለው ስፒከሮች ያን በሱ ሞር ሊሸውድ ይችላል። ሰው ቤቱ ቁጭ ብሎ ቮሉም እየቀነሰ እየጨመረ ነው የሚያደርገው። ስለዚህ እነሱን ቤታቸው ቁጭ ብሎ የሚያዩትን ሰዎች በማሰብ ነው ሚክስ የምታደርገው። እና እንደዛ በዛ መልኩ ነው ስንሰራ የነበረው። ቃለ ሙዚቀኛነቱ ወደ 31 አመት አካባቢ ሆኖኛልና ሳክስፎን እኔ ሲጀምር ክላርኔት ነው። ክላርኔት ሜጀር ነኝ። ከዛ በኋላ እንደገና ድራመር ነበርኩ የምድርጦር የቀድሞ የምድርጦር ኦርኬስትራ። ከዛ በኋላ በሆነ አጋጣሚ ነው ሳክስፎኒስት የሆንኩት። ሚኒመም ወደ 15 20 አመት አካባቢ ሆኖ መሰለኝ። ረጅም አመት ያው እናነባለን። አሁን ጊዜው አሪፍ ነው። ሁሉ ነገር ስልክ ላይ ታበላ ያለ ሁሉ ነገር ራስን አፕዴት እያደረግ እኔ ውጭ ሲሄድ ብዙ ኮርሶች ወስዳለሁ። ብዙ ራሴን አፕዴት ለማድረግ ሞክራለሁ። 25 ዓመት ምናምን በላይ ተጫውቻለሁ። ደስ ብሎኝ ነው የምሰራው። በጣም የምወደው ሙያ ነው። ብዙ ዓመት ቆይቻለሁ። ስለዚህ ሙዚቃ በጣም ደስ ይለኛል። ሙዚቃ እንኳን ተጫውቼ አይደለም ስሰማ ራሱ በጣም የሚያስደስት ሙዚቃ ሳገኝ ሞር እንትን እላለሁ፣ ሪያክት ላደርግ እችላለሁ። ለራሴ ነው ግን አላቆም ሰው የሚያየው ግን ከበኋላ ቪዲዮዎች ምናምን ብዙ ቪዲዮዎችን ማይቻል ብዙ ሰው እንደዛ ብሎኛል። ታያረጅ ፍቅር አያረጅ ውበት ቢተበር ሰውነት ቢጃጅ በፍቅር ያጌጥ ነበር የህይወት አበባ። ቢቀርሳሽኝ
ሳሽኒ ነገርኝ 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 ፍርሚናተ አሪፍ ነው በጣም ረጅም አመት ከነሽዋ ተውኔት በጣም ረጅም አመት ነው የምንተዋወቀው ግን እዚ ደሞ ኤንቢሲ ላይ ደሞ ታለንት ሾው ስንሰራ ሞር የመቀራረብና የምንነጋገር የመወያየት እድሉ ስለነበረ በየቀኑ ስለምንገናኝ ሰው ያ ቲም ስፕሪቱን ቢልድ ለማድረግ ያግዛል እሱም ዋናው ነገር ስለሆነ ረጅም ጊዜ የምንተዋወቀው ከነሱ እጅግ በጣም ነው ወደድኳቸው እኔም ፈልገው ውስጣቸው ያለው ነገር ቀደም እንዳልኩ በውቀትም በልምድም ከዛ በላይ ዲሲፕሊን ዋናው የባንዱ ትልቁ መስፈርት ዲሲፕሊን ለሥራ ያለው ኮሚትድ የመሆን ጉዳይ ነውና በዛ ጉዳይ እጅግ በጣም ደስ ብሎኛል እኔ አሁን ጆይን ስላረኳቸው ሳይሆን እኔ ጆይን እንዳልከው ጥያቄ እኔ ጆይን ባላረግም ከውጭ ሆኜ ባያቸው እጅግ ሞደው ወንድሜ በመኩሪያ ማካይነት እሱን አግኝተዋል እንደኔው እሱ ጥሩ ሳውንድ እየሰራላቸው ነው ከዛ በተረፈ ደግሞ የልጆቹ ባህሪ ሰዓት ላይ ስራ ላይ ያላቸው ኮሚትመንት በጣም ይገዛልና በደስታ ነው እንትን ያልኩት ጆይን ያረኩትና ኖርም ሳልኖርም ያየሁት ነገር ስለሆነ በጣም በጣም ደስ ያሉኝ አንደኛ እያንዳንዳችን በስነ ስርዓት ኃላፊነት ወስደን ነው የምንሰራው ስራችን ባንዳችን ደግሞ ሞር ከፍ እንዲል እንፈልጋለን ስራው ላይ በደንብ ተጠንቅቀን ሳውንዳችንን እያንዳንዷን ቀን ተጠንቅቀን ከዚህ እንኳን ሂደን እቤት መጀመሪያ የሰራነው ስራ ነው ቼክ እናደርገው በተነጋታው ስንመጣ የትላንትናው እንዴት ነበር ከሌ እንደዚህ ነው እንደዚህ ነው እንደዚህ እናርግ እንዲናርግ ያልተመቸን ነገር ካለ ድጋሚ እንደገና ሳውንድ እየሰራ ነው ጥናት እናጠና ሁላችንም በየግል ኤክስፒሪንስ አለን እንዳልኩ ሁላችንም ከትልቆቹ አርቲስቶች ጋር ለብዙ ጊዜ ሰርተናል ሁሉም በየግሉ ጥሩ ኤክስፒሪንስ አለው ልጆች ናቸው የተወሰኑ ልጆች ተውኔት እና ብርሃኑ ድራም ምናልባት ረጅም ጊዜ ሰርተዋል ሌሎቹ እንደምታዩ ነውና በእኛ ደረጃ ይሄን ያህል ኃላፊነት ይሄን ያህል ሪስክ ወስዶ አንደኛ ስራውን በኃላፊነት መወጣት ሁለተኛ ያለ ምንም እንከን ዳይሬክት ከህዝብ ጋር ከኦዲየንስ ጋር መገናኘት መቻል ማለት አንደኛ የተገባውን ቃል በተግባር መግለጽ ማለት ነው አሁን ይሄ ምንድነው በጣም የምንቀራረብ ጓደኛ ማቾች በጣም በደንብ አሁን የኔ ባንድ ነው ኦነር ይኖራል ባንዱ ባለቤት ይኖራል አቃለው ግን የሱ ብቻ ሳይሆን የኔም ነው የኔነት ስሜት ማለት ነው እና አሁን ስንሰራ ያሁን ሁሉ ቻሌንጅ ምናምን መንጋፋው የኛ የኔም ስለሆነ በቻሬ ሳሰኝ የትፋትሽም እንደው ምን አርገሽ ይግር ወይልበ ለኛ መጀመሪያ ኤክስፒሪንስ ነው ለኛም ሳይሆን ለሙዚቃ ማሁን ያገር ላይ ያለው ሙዚቃ ምንትን በኔ ባለኝ የሙዚቃ አውቀት ኤክስፒሪንስ አለኝ አላቅም ለእንደዚህ ያህል ጊዜ ላይቭ ትራንስሚሽን ላይ ተሳትፎ የሰራ ሙዚቀኛ የለቱ ለኛ አዲስ ነው ኤክስፒሪንሱ ያለንበትን አቅም ነው ያሳየን ላይቭ ፐርፎርማንስ ላይ ምን ያህል ብቁ ነን
በእንደዚህ አይነት ለረጅም ጊዜ ለረጅም ቀናት በከተከታታይ መስራት በጣም ፈታኝ ነው ለባንድና የኛን አቅም ያየንበት ነው የተፈተንንበት ነው እና ያለንበትን ደረጃ ያየንበት ነው እንደ ውድድር ደግሞ በጣም አሪፍ ነገር ነው ያደረገው ቴሌቪዥን ጣቢያው ማለት አዳዲስ ሙያተኞች ማውጣት መቻል በጣም ጥሩ ነገር ነው ቢደገፍ ብዙ ልጆች አሉ ታላንት ያላቸው እነሱን ክሬት ያረገ ያወጣ ለህዙ ማቅረብ እነሱንም ህይወት እንዲኖራቸው ማድረግ ትልቅ ነገር ነው ወጣ ትልቅ ስራ ነው በጣም ያ በጣም ይደገፍ ነው ቢቀጥል እኔ አፕሪሼት አረጋለሁ ማለት ብዙ ሙያተኞች አሉ ተደብቀው ይቀሩ ልጆች መስራት ይቻሉ ነው ለነሱ አሪፍ ኦፖርቹኒቲ ነው ይበልጥ ይሄን ባንድ ልዩ የሚያደርገው በየቀኑ ላይቭ ነው የሚቀርጸው ላይቭ ሲቀርጽ በየቀኑ አዳዲስ ዘፈኖች ይመጣሉ አዳዲስ ዘፈኖች በየቀኑ ይጠናሉ በየቀኑ አዳዲስ ዘፈኖችን ለህዝብ እናቀርባለን ማቅረብ ብቻ ሳይሆን ለህዝብ ደግሞ የተሻለ ሳውንድ በተሻለ ድምጽ በተሻለ ፐርፎርማንስ ልክ ነው ብዙ ጊዜ ዘፋኝ ነው ወደፊት የሚወጣው እና እኛ ይበልጥ ይሄንን ማጉላት እንፈልጋለን ኦፍ ኮርስ ዘፋኝን ማልናጅበው ግን ባንዶችስ ሙዚቀኞችስ ምንድነው የሚሰሩት? የነሱስ በዘፈን ላይ ያለው ነገር ምንድነው? አብዛኛው ነገር ሙዚቀኛ ላይ ነው ያለው። ስለዚህ ይሄን ሁሉ በደንብ ለማውጣት እየሞከረን ነበር። ስለዚህ አይ ቲንክ ጥሩ ነው ተሳክቶልናል ብለን እናስባለን። ለመናገር ቻሌንጁ በጣም ከባድ ነው በጣም ፈታኝ ነው በጣም ከባድ ነው ለተወዳዳሪም ስፔሻሊ ለሙዚቀኛው ለኛ በጣም ከባድ ነውና ያው የምትገባው ኮሚትመንት አለ የምትወስደው ሪስክ አለ ቀጣ ነው ስርጭቱ እንደ ሙዚቀኛ ሬስትለስ የሆነ ስራ ነው በጣም ጥብብ ያለ ጊዜ በጣም እንቅልፍ እንኳን በአግባቡ ማተኛበት እጅግ በጣም ውስብስብ የሆነ ስራ ነውና በላይ በላይ ነው የሚመጣው ስራው ዘፈኖቹ በላይ በላይ ነው የሚላኩት እና የግድ ያን ነገር አጥርተህ ለማታ ማዘጋጀት ማለት በጣም ይከብዳል በጣም ይከብዳል ከዚህ ጨርሰ 6 ሰዓት ሄደ ተወሰነች ሰዓት ተኝተ እንደገና ጧት ደሞ ትንሽ ማጣቀውን ስራ ነካነካ አድርገ መምጣት ከዛ ዚ ደሞ ከልጆቹ ጋር ማጥናት ከዛ ደሞ ማታ ላይቭ ቀረጻ ነው የላይፋችን ሰርኩሌሽን እንደዚህ ነው ሙሉ የባንድ ክሩ የቴዎለዛ ባንድ በዚህም በጣም እንደታላቅ በጣም ላመሰግናቸው ወዳለሁ በጣም ከልቤ ላከብራቸው ላመሰግናቸው ወዳለሁ ሳውንድ እሱ በጣም ጥልቅ ነው በጣም እኔ አሁን በየቀኑ ሳውንድ እዚህ እንደምትየው በየቀኑ ስንመጣ በየቀኑ ፍሬሽ ጆሮ ነው የዘመት መጣውና ፍሬሽ ሐሳብ ፍሬሽ ሆነ ነገር ቶሎ በየቀኑ አፕዴት ይያርክ ነው ራስ የምትሄደውና በየቀኑ ያጣፈጥ በየቀኑ የሚተላለፍ ነው ቴሌቪዥን ላይ የሚቀርብ ነገር ነው ብዙ ሰው ቁጭ ብሎ የሚመለከተው ነው ኢንተርኔትም ላይ ለዘመናት ሊቆይ የሚችል ነገር ነው እና ያት ነገር ሪስክ አለው ስራው በጣም ከባድ ነው በጣም በፕራክቲስ ሰዓቱ ረጅም ነው የስራው ሰዓት አንድ ሰዓት አይሞላም ፐርፎርም እናደርገው ፕራክቲሱ ግን በጣም ብዙ ሰዓት ነው እናደርገው ይሄ ምክንያቱም ጥሩ ነገር መስራት እንፈልጋለን አንድ አይነት ኤነርጂ ላይ ያሉ ልጆች ነው ያሉት ሲቀጥል ደግሞ ሁሌም የሚታይ ነገር ደግሞ ጥሩ ሲሆን ደስ ይላል
የሚያስጠላ ነገር ሁሌ እየተከፈተ ኡ የሚባል አይነት ነገር ስራ መስራት አንፈልግ። ከዛ ሪስክ አንፃር ፕራክቲስ ላይ በጣም እየደከመን እየሰራነው። ስራው ካለቀ በኋላ ያንዳንዱ ሄድፎን ይዞ የሰራውን ስራ ማዳመጥ ነው የሚይዘውና ስታት ሊኖር ይችላል አንዳንድ ችግሮች ሊኖሩ ይችላሉ ወይ የባላንስ ጉዳይ አንዳንድ ያልተስተካከሉ ነገሮች አንዳንድ የበዙ ድምጾች የሚረብሹ ነገሮች ሊኖሩ ይችላሉና ቀን በቀን ነው ራስን አፕዴት የምታደርገው ከሁላችንም ጋር መኩሪያም ጨምሮ እየተነጋገርን ምን መቀነስ ምን መብዛት እንዳለበት ምን ባላንስ መደረግ እንዳለበት ወዲያው ያንዳንዱ ነገር ይነግራል because life ነው እና ተቀርጾ የጊዜው ጉዳይ ወደኋላ ወደፊት ይውበል እንጂ YouTube ላይ ስታገኘው አንደኛ ማትገምተውን ቪው ታያለ የሚሰጥ ኮሜንት በጣም የሚገርም ነው ጥሩ ነው ቆንጆ ነው በቃ በጣም ልዩ የሆነ ነገር ነው ማየው እና ርማቱም መስተካከሉ ምናምን ከዛ በኋላ ደግሞ በጣም ቆንጆ ሆኖ ነው የሚቀጥለው እኔ አሁን ከዚህ ጨርሼ እጄ ቤት ማታ በደንብ ሰማሉ ይሰራውቱን ስራ ሶለ ነገ ምን ማረግ አለብኝ ጉድለቶች ምን ምን ላይ ናቸው ከኔ ከሙዚቀኛ ሚለውን ጉድለት ካለ የተመካከረን ለነገ የተሻለ ነገር ይዘን መጣ ለሚቀጥለውም ቀን እንደዛው በየቀኑ እንደዛ ያረከው ሳውንድ ሁሌ ዛሬ ሰራው ነገም ሰራው እንዳዲስ ነው ሁሌ እንዳዲስ ነው የምትሰራው በጣም ደስ የሚል ሳውንድ ነበር አይደለ እስከዛሬ ከሰማሁት በጣም በጣም የሚገርም ሳውንድ በጣም ደስ የሚል ሞክሪያ ነው ይሄን ሁሉ ነገር ሲሰራ የነበረው ሁሌ ደስ ይለናል ግን ዛሬ ደግሞ በጣም የሚገርም ሲዲ ስትሉ ነበር አይደል እንደዛ አይነት ሳውንድ ነው የሰማነውና ሞክሪያን ጓደኛውንም ማመስገን ፈልጋለሁ ባንዶቹን ለማመስገን ፈልጌ ነው እንደዛ አይነት ነገር ብዙ ጊዜ ላዘጋጆች ወይ ለተመልካቾች ብዙ ማይታይምና ላይገባቸው ይችላል ቀደም ስታጠኑ ውላችሁ ነው አሁን ፐርፎርም ያደረጋችሁትና ድካም አለ ዛሬ አመትባል ነው ቤተሰብ ተታችሁ መታችኋል እኛ ራሳችን እንደውም ደክሞን በጣም ኮምፕሌን ካደረግን በኋላ የናንተን ድካም ስናይ በቃ ተው ነው ማለት ነው ከኛ የባሰ ነበርና በጣም ደስ የሚል ፐርፎርማንስ ነው የነበራችሁ ከነዚህ ካዳዲስ ልጆች ጋር ብዙ ችግር አለ ያውና ቃለን እየተከታተላችሁ እየተከታተላችኋቸው ስታጅቧቸው ሁሉ እና የነበርና ይሄ የባንድን ኳሊቲ የሚያሳይ ነው በጣም ደስ የሚል ግሩፕ ነው በጣም ደስ የሚል ባንድ ነው ያው በቅርብም ስለምናቃችሁ በሱ ጥርጥር የለንም ግን ፊል ለፊት ለማመስገን ያህል ነው በጣም ደስ የሚል ነው አንደኛ ይሄ ስራ እንዴ ጥሩ እንዲሆን ይሄን የመሰለ ማቴሪያል ጓደኛችን ማቅረቡ ራሱ የባንዱ ባለቤት ተውኔት ሙዚቀኛ ነው በጣም ጎበዝ ሙዚቀኛ ነው ሁሉ ሙዚቀኛ የሚመሰከርለት ነው እና ይሄን የመሰለ ማቴሪያል አቅርቦ እና ማቴሪያሉ መግዛት ብቻ ሳይሆን ማቴሪያሉ ደግሞ አቅሙን ሲያሳይ እሱ ለኛ ይበልጥ ያስደስተናል እኛም የምንወጣበት ነው ባንዱም የሚወጣበት ነው እና ጥሩ ነው በጣም ላል ምን ተቀበለ ሚክሰር ዲጂታል ሰው እቃዎቹም እንዳያቸው እንዳለ አዲስ ናቸው ሰው ስለዚህ እሱ ነው ኦሬዲ ላይን መጥቶ ዲጂታል ሆኖ ነው የሚወጣው ስለዚህ በዛ ነው ስንሰራ የነበረው በታብ ነው እኔ ሚክስ አረግ የነበረው ምክንያቱም በዋይርለስ ሆኖ ነው ወደ እኔ ወጣ ብዬ ከስቱዲዮ ወጣ ብዬ ነው ሚክስ ማረገው በዛ ምክንያት ነው አዲስ ሳውንድ ሲስተም ነው የመጣ ነው ሲስተሙ ሙሉ ዲጂታል ነው ከውጭ ሀገር ማስጨነ ነው የመጣ ነው አዲስ ሲስተም ነው እሱም ረድቶናል ኦፍ ኮርስ ሳውንድ ማናችንም እንደምታቀው ነው መኩሪያ ትልቅ ሳውንድ ማን ነው
ያ የብዙ ነገር ጥምር ነው እኛን አሪፍ ያደረገን ሙሉ ሁሉም ነገር አሪፍ እንዲሆን ያደረገው ሳውንዱም እንዳልኩ ዲጂታል ነው ትልቅ ሳውንድ ሲስተም ነው ትልቅ ስቴጆች ምን ሰራበት ነው እዚህ ማምተን እየተከመነ ያለው አከም ነጉማ ፈዩማ ኢሪያን ቀቡ ሆቱማ ዱፍቴ ነላል ቱሲጋሩማ አከም ነጉማ ፈዩማ አከም ነጉማ ፈዩማ ኢሪያን ቀቡ ሆፉማ ዱፍቴ ነላል ቱሲጋሩማ አከም ነጉማ ፈዩማ እነተ ለመናገር በሚያሳዝኑ ሁኔታ በለት ብቃት የወደቁ ልጆች አሉ። ይያዘን የተለየናቸው ማለት ነው። ያው አንዳንድ ልጆች አሉ እጅግ በጣም እንደሞያ አጋር ምቆጭባቸው በጣም አንድ ከማርቆስ ነው ምናምን የመጣ ልጅ ስሙ ለጊዜው አላወኩትም ባህሉም ይባልጭ እሱ ልጅ በጣም ይገርማል እንደሱ የመሰሉ እንደ ጸጋዛብ የመሰሉ ልጆች ጉሮሯቸው በጣም ይገርም ቆንጆ ሆኖ አንዳንድ ነገር ላይ ፖሊሽ መደረግ አለባቸው መማር አለባቸው በየአስባለውና እነሱ ልጆች ሼፕ ተደርገው ኢንዱስትሪው ላይ ቢቀላቀሉ የት ሊደርሱ እንደሚችሉ እኔ በርግጠኝነት መናገር ይችላል በርግጠኝነት ወሃውላዋዬ ያንቺም ልብ እንደኔ ይዋለላሎዬ መተሽዋየሽልኝ አበሳውን ሳይን አበሳውን ሳይ እና እንደዛ እንደዛ አይነት ቻሌንጆች አልፈናል ኦልሞስት አሁን ላይ ያለነው ፋይናል ላይ እየደረስነው ሶ እነዚህም የቀሩ ልጆች ከዛ ፊልተር ተደርገው በተለያየ ኳሊቲ እና ብቃት እዚህ ደርሰዋል ሶ አንደኛ ሚዲያው ለኢንዱስትሪው የሚያበረክቱ አስተዋጽኦ ሁለተኛ ነገር ባልተለመደ ሁኔታና በእጅግ ፈጣኝ በሆነ በትልቁ ጣውረድ ውስጥ ራሱን አሳልፎና መስዋዕትነት ከፍሎ ይህን ዝግጅት ማዘጋጀቱን ከልብ አደንቃለሁ አመሰግናለሁ ለምን ይሄ ትልቅ ድፍረት ነው እንደ ሙዚቀኛ ሪስክ መወሰዱ ራሱ ያንዳንዱን ቀን ያለረፍት ያጠና ያለረፍት ፕራክቲስ ያደረክ ከነሱም ጋር በተሰብን ዳይልከው ያለፈው አመት ባላል አመት ባልም ሳና አብረን ሳንሆን ምናምን የተከፈለው መስዋዕትነት እጅግ ተቀላላ እንዳለ የሚዲያው ክሩ ጨምሮ ማለት ነው እንደ ቲዮ ለዛ ባንድ በጣም በጣም ትልቅ ፈና ፈጣኝ የሆነ ጊዜ ነበር ያለፈው እና ልጆቹም በዛው ጣውረድ ውስጥ ነው ያለፉት መጨናነቅ አለ መረበሽ አለ በላይ በላዩ ዘፈን መጣባቸዋል ይልካሉ ያጠናሉ ይለፋሉ ይተጋሉ ውጤቱ ግን እዚህ ያየነው ደረጃ ደርሷል ከዚህ በልጥ ማረግ እንደሚቻልና ከዚህ በልጥ ደግሞ መስራት እንዳለብኝ ይገባኛል አንድ ሰምታይ ገባ ከዚህ በልጥ ማረግ ይችላል ከዚህ የተሻለም ደግሞ ማሰብ ይቻላል ገና ነው ብዙ መስራት ይቻላል የመጨረሻ ቀን ነው ያው እንግዲህ ዛሬ ምሽት እንግዲህ ጀምሮ ጠንከር ያለ ውድድር ነው እናደርገው እና በአጠቃላይ እጅግ በጣም ከልቤ ተደስቻለሁ ያላየሁትን
ምናልባት ባገር ደረጃ በእንደዚህ አይነት ነገር እጅግ በጣም ሪስክ ወስዶ ቀጥታ 17 ቀን ሙሉ የኮንሰርት ያህል ነንስቶፕ የሆነ ስራ መስራት በህይወቴ አጋጥሞኛል እና እጅግ ፈታን ነው መፍጠር አለብህ ሪአሬንጅ ይፈልጋል አንዳንዱ ነገር ሼፕ ያለውኑ ነገሮች ይመጣሉ የድሮ አሬንጅመንቶች እነሱን ሼፕ ማድረግ ያስፈልጋል ያን ሁሉ ሪስክ ወስዶ እንደ ግል ሳይሆን እንደ ቡድን እንደ ቲም ስፕሪቱ እንደ ምንም ሳይጎል ማለት ነው እናልባት አንድ ወንድማችን ከቅም በላይ በሆነ ጉዳይ ያው ቃልዬ ጊታሪስቱ አው ለውጣናል እሱንም ያው እንግዲህ የልጅ አባት ሊሆን ከቅም በላይ በሆነ ነው እግዚአብሔር እንግዲህ ደስታው ይሁላችንም ስለሆነ የግድ መተካት ነበርብንና እሱንም ከልቤ ነው ማመሰግነው እንቅልፍ ሳይወስደው ዛ ላይ የቤተሰብ ችግር ኖሮበት የገባው ሪስክ በጣም ምነት ሰለለ ሳይሆን እንዳለቆ ጥሬ ከልቤ ነው ማመሰግነው እሱንም እንደታላቅ ሌላውንም እንደዛው ስፔሻሊ መኩሪያን ያንዳንዱን ነገር ተጨንቆ ሳውንዱ ምንም ሳይሸራረፍ ቆንጆ ስራ እንዲሰራ ስላደረገ ከልብ ያመሰግናለሁ ካቾቻችን በሶሻል ሚዲያም በቴሌቪዥንም በሁሉም በስልክም በግል እየደወላችሁ ላበረታታችሁ ለሰጣችሁን ሐሳብ ሁሉ እናመሰግናለን። ከዚህ የተሻለ ነገር ለመስራት ጥረት እናደርጋለን። እንደ ተጋባዥ እንዳንድ ሙዚቀኛ ለወንድሞቼ ለአጋሮቼ ለኢትዮ ለዛ ባንድ ያንዳንዱ ነገር ሚላከው ነገር እኔም ያየሁት ነውና በጣም ይገርማል የህዝቡ ትኩረት የህዝቡ አድናቆት የህዝቡ ምን ያህል ሙዚቃ እየገባው ምን ያህል ሙዚቃ እየተከታተለ እንደሆነ ከመይረባ መጥፎ መንፈስ ውስጥ ይወጣ ራሱን ይያዝናና ለካ ሰውን ማዝናኛ ነገር አተነለት ነበርና ይሄም አንድ እንትን ነበር አንድ ድል ነበር ብዬ ነው የምገምተውና ለሚሰጡን ኮሜንት አስተያየት አድናቆት እጅግ በጣም ከልቤ አመሰግናለሁ ለመላ ኢትዮጵያ ህዝብም ምንም ባሉ በልፍ እንኳን አደረሳችሁ ላለሁ አመሰግናለሁ ኢትዮለዛ ባንድ አሁን አድራሻችን ለደ ጃፓን ኤምባሲ አካባቢ ነው 0911 4384 ላይ ወይ ደግሞ 0988 733555 ላይ ያገኙናል። ወዛ ደውለን ኮንታክት ማድረግ ይችላል ከማንም ጋር አብሮን መስራት ከሚፈልጉ ሰዎች ጋር። ኤንቢሲ እንዳልኩ ነው ትልቅ ማይናቅ ከፍታ ላይ እጅግ በጣም በትልቅ ኳሊቲ እና ጥራት የሚገርም እውቅና የሚገርም እንትን ነው ያገኘው እውቅናን ያገኘው ተበልካቹ ብዙ ነው አድናቆቱ እጅግ በጣም አይሏል ቀን በቀን ምናየው ውጤት ነው ለዚህም ደግሞ ማኔጅመንቱን ጠቅላላ የክሩን ዳኞችን ይሄን ሐሳብ አመንጭውንም ጭምር ከልብ ነው ማመሰግነው ማምብየል ሰይምሽ ምሩን ትቼ ማልበልሽ ፍጹም ድንቅ ልጅ ነው ድንቅ ልጅ ድንቅ ነው ውበትሽ
ዋክፍትናችው አይኖችሽ አቤት ቅርጽ ስራ የከናፈርሽ ፈገግማ ስትይ ሌላ ነው መልክሽ ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ ኢትዮ ለዛ ባንድ ባመዛኙ በወጣት የሙዚቃ ባለሙያዎች የተደራጀና ቀደም ሲል ለ 16 ቀናት በኤንቢሲ ታለንት ሾው እንዳያችሁት ኩልል ጥረት ፍስስ ብለው የሚሰሙ ሙዚቃዎችን በጥራት ሲያደርስ የቆየ የሙዚቃ ባንድ ነው። የሙሉ ባንድ ስሜት ያለው ኢትዮ ለዛ ባንድ በቀጣይ በጣም በርካታ ስራዎችን እንዲጥረት ባለ እና ከፍ ባለ የሙዚቃ ደረጃ ይዞልን እንደሚቀርብ ተስፋ እናደርጋለን። ለ16 ቀናት ያህል አለፉት 16 ቀናት በኤንቢሲ ታለንት ሾው ያሳየው ድንቅ ብቃትም በእናንተ በተመልካቾች እንዲሁም ደግሞ በማህበራዊ ሚዲያ ተጠቃሚዎች ዘንድ ሲደነቅለት የሰነበተ መሆኑን እኛም ለማስተዋል ችለናል። ለኛም ለውድድሩም ደግሞ ለባንዱም ለሰጣችሁት አስተያየት ያመሰግነን። ዛሬ ማታ ለሚካሄደው የፍጻሜ ውድድር ደግሞ ምሽት ላይ እንገናኝ በማለት የኢትዮ ለዛ ባንድን አደረጃጀት አመሰራረትና የሙዚቃ ያያዝ አስመልክቶ ከባለሙያዎቹ ጋር በጥቂቱ ያወራንበትን አጥር ያለ ጥንክር በዚሁ እናበቃለን። ምሽት በኤንቢሲ ታለንት ሾው የፍጻሜ ውድድር እንገናኝ። እናመሰግናለን። የትዝታዬናት የስሜቴ መቤት የፍላጎቴ ምንጭ የድሌ ባለቤት የምታስታውሽ እያለብኩትን ደስታ አንቺ ብቻ ከሆነሽ knows